በጣም ደስ ብሎኛል እንደምላችሁ። ጓደኞችም አሉ። ጥሩ ጊዜ እናሳልፋለን በያስባለሁ። ይሄን እድል ስላገኘው በጣም ደስ ብሎኛል። ከጓደኞች ወደ ሙያው መቀላቀል ለሚፈልጉ ልጆች እኛ የደከመው እንድካም እንዳይደክሙ የሄድንበትን የተሻለ መንገድ ለመንገር ይሄን እድል ስላመቻቻችሁልኝ እጅግ በጣም አመሰግናለሁ። እኛም በጣም እናመሰግናለን። ካለ ሰዓት ላይ ይሄንን አስበ ስለመጣ እግዚአብሔር ያክብርልን በጣም እናመሰግናለን። እሺ በመጀመሪያ አሁን ወደ ሙያው ከመግባታችን በፊት አለማየሁ እስቲ ማን ነው? ልጅ ያለ ምን አይነት ሰው ነበር? አስተዳደጉ የት ተወለደ? እንዴት አደገ? አመጣጥክ መጀመሪያ እስቲ ከሱ እንጀምር። እሺ ተወልጄ ያደኩት ሐረር ነው። ሐረር ቀበሌ 12 በተለምዶ ቀላዳምባ የሚባል ሰፈር ነው። እንደማንኛውም ልጅ ኳስ ተጫውቼ በቆርቆሮ መኪና ሰርቼ በጣም የተለያዩ ጨዋታዎችን ከልጆች ጋር ያሳለፍኩበት በጣም ደስ የሚለኝ ለአሁን ማንነቴ ትርጉም ህይወት ትርጉም እንዲሰጥ ያደረገኝ ሰፈር ውስጥ ነው የኖርኩት። እጅግ በፍቅር የተሞላ የሁሉንም ቤት ሁሉም የሚያውቅበት እንጀራ ከዚህ ወጥ ከዛ ሳህን ከሌላ ቦታ ተውሶ የታደገበት የትኛውም ልጅ የሁሉም ልጅ የታላቅ የሁሉም ልጅ ሆነን ያደግንበት ሰፈር ስለሆነ እጅግ በጣም ደስ ይለኛል። ማንነቴን የሰራው እሱ ይመስለኛል። ከሰው ጋር ለመግባባት በቀላሉ ሀሳብን ለመግለጽ እዛ ጋር የነበረው ነገር አስተዋጽኦ አለው ብዬ ገምታለሁ። የመጀመሪያ ደረጃ ትምህርቴን ቀላዳምባ አንደኛ ደረጃ ትምህርት ቤት ነው የተማርኩት። መለስተኛ ሁለተኛ ደረጃ ትምህርቴን 7 እና 8 አርበኞች ትምህርት ቤት አሁን ስሙ ምን እንደሆነ አላቅም፣ የሁሉም ተለውጧል። ከ9 እስከ 12 መድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። እሱም አሁን ስሙ ተለውጧል አላቀው። በ1982 አዲስ አበባ ዩኒቨርሲቲ ተቀላቀልኩኝ። ከዛ በኋላ የቲያትር ዲፓርትመንት 86 ላይ ተመርቄ እስካሁን ድረስ በሙያው እያገለገልኩ አለው። መጀመሪያ ስራ የጀመርኩት አዲስ አበባ ማዘጋጃ ቤት አዲስ አበባ ቲያትርና ባህል አዳራሽ፣ ከዛ ደግሞ ሜጋ ኪነ ጥበባት ማዕከል፣ ቀጥሎ ብሔራዊ ቲያትር እስካሁን ድረስ እዛ አለው። የራሴን የማስታወቂያ የፕሮሞሽን ድርጅት ሰርቼ ጎን ለጎን የምችለውን እያበረከትኩ ነው። በቲያትር፣ በፊልም፣ በሬዲዮ፣ በቴሌቪዥን፣ በትረካ ራሴን እየገለጥኩ እገኛለሁ። በጣም መልካም ነው። እሺ ግን አሁን እዚህ ጋር አንድ ጥያቄ መጠየቅ ምፈልጋው፣ መጀመሪያ እኔ ለካስ አርቲስት መሆን እችላለሁ ወይንም ደግሞ ለካስ ይሄኛው ጥበብ አለኝ ወይም ከጥበብ ጋር የተገናኘበት መጀመሪያ ሪላይዝ ያደረክባት ያቺን ቅጽበት እስቲ አስታውሰን። አጭር ጊዜ አይደለም፣ በሂደት ነው ያወቅኩት። ሁላችሁም አሁን እዚህ የተሰበሰባችሁት በተለያየ አጋጣሚ የሳባችሁ ጊዜያችሁን የወሰደ ነገር ዝንባሌያችሁ እየሆነ ይመጣል። ልክ እንደዛ ነው። ለምሳሌ ኤሌመንተሪ ያለሁኝ የሙዚቃና የዘፈን ወይም የሙዚቃ ፕሮግራም አለ። እዛ ላይ እንደ ሌሎቹ ጓደኞቼ ሙዚቃ ወይም ዘፈን ወይም ዳንስ ከማቅረብ ይልቅ በቃል የተጠኑ የኛ ጊዜ ደግሞ የኢትዮጵያ ከሶማሌ ጋር ጦርነት የነበረችበት ጊዜ ነበርና ሽለላና ፉከራ በጣም በሬዲዮ የበረከተበት ነው። ስለዚህ እነሱን አንብቤ እነሱን አዳምጬ ሽለላና ፉከራ ማቅረቡ ይቀለኝ ነበር። ይሄም ሲባል ወደፊት ተዋናይ ይሆናለሁ ወይም በዚህ ሙያ አገፋለሁ የሚል ምንም አይነት ሀሳብ የለም፣ እንደ ልጅነት ማለት ነው። የማስታውሰው ከዚህ በፊትም ተናግሬዋለሁ፣ 6ኛ ክፍል በእኛ ጊዜ ትምህርት በሬዲዮ የሚባል ፕሮግራም ነበረ። እዛ ላይ የሚቀርቡ ታሪኮችን ከጓደኞቼ ጋር ሆነን አንዲት ገጠር ያለች ልጅ ሉሊት የምትባል ቤተሰቧን ለመርዳት ኑሯን ለማሸነፍ የስፌት ጥበብን ሰርታ ገበያ ወስዳ ስሸጥ ያጋጠማትን እንዲህ አይነት ታሪኮችን እንሰማለን። እና ለሙዚቃ ፕሮግራም ያቀረብኩት ልጅቷ ከገጠር ተነስታ ከቤቷ ተነስታ
ጫካ ቋርጣ ከተማ ድርሳ ስትመለስ ያለው ነገር ከተማሪዎች ጋር አብረን ሰራ ነው። ዝግጅት የሚባለው ነገር እስካሁን ድረስ በዛ ድሜ እንዴት እንደታሰበ ማላቀም በጫካ ውስጥ ሄደች ለማለት ጥግ ጥግ ላይ ያሉ ልጆችን የባህር ዛፍ ቅጠል አስያዝኳቸው። ከዛ ልክ እሷ በዛ በኩል ስትታልፍ ቅጠሉን በቅ በቅ ያረጋሉ። ይሄንን እስካሁን ድረስ እዚህ ደረጃ እስከደርስ ማንንም ዳይሬክት አላረገውም። እንደ አይነት ሾው ይሄ በዛ አለፈ። ከዛ በኋላ የሬዲዮ ማዳመጥ ባህል ነበር። ነጋሽ ሰለሞን እና አለማንታ ፋርደው የሬዲዮ ፕሮግራም ላይ በሚሰሩበት ጊዜ እስካሁን ድረስ አደረሳትም የፖስታ ሳጥን ቁጥር 1020 ደብዳቤን ጽፋለን። የዛን ጊዜ አንድ የምትባል አባባል ደብዳቤን ምን ነው የቅርጫታችሁ ሲሳይ ያደረጋችሁብኝ ይባል ነበር። ፕሮግራም ላይ ካልቀረበ ድርሰቶችን ወዳደራለሁ አዳምጣለሁ። ከዛ ከፍ ሲል ወደ ሃይ ስኩል ስመጣ የኢትዮጵያ ሬዲዮ ቅዳሜ ከሰዓት የጀመረበት ሰዓት ነው። ያን ጊዜ ነፍሱን ይማር ፍቃዱ ተክለ ማርያም፣ ጀማኔ ሰለሞን፣ ትልልቅ አንጋፋና ኃይሉ ጸጋይ የሚያቀርቧቸውን ድርሰቶች እከታተላለሁ። መጽሐፍ በጣም አነባለሁ። 11ኛ ክፍል ላይ ነው እንግዲህ የሆነች ጭላንጭል ያየሁት ማለት ነው። መድኃኒዓለም አጠቃላይ ደረጃ ትምህርት ቤት 40ኛ ዓመቱን ሲያከብር የሶሻል ሳይንስ ተማሪ ነበርኩና የተባበሩት መንግስታት ድርጅት ሲሙሌሽንን የኛ አስተማሪ በዚህ አጋጣሚ ላመሰግነው ፈልጋለሁ፣ ሳሙኤል ተስፋ ይባላል። አንዳንድ አስተማሪዎች የተማሪዎቻቸውን እይታ አስቀድሞ ማየት ይችላሉና ጽሁፍ የተለያዩ አገር ዲፕሎማቶችን ወክሎ ለእያንዳንዳችን ጽሁፍ ተዘጋጀና ተሰጠን። እኔ ምክንያቱን ስነግራችሁ ልታውቁ ትችላላችሁ፣ የደቡብ አፍሪካው ተወካይ ሆኜ ነው የተሰጠኝ። እና ንግግሬን እስካሁን በኋላም በዝርዝር ስናወራቸው አንዱ ባህሬ ለዚህ ያበቃኝ ሰው ፊት ነፃ ካልሆንኩ በስተቀር መቅረብ አልፈልግም። ምቾት መጀመሪያ ለእኔ ሊሰማኝ ይገባል። ስጋት ስላለብኝ ደጋግሜ ያነበው ነበር ንግግሩን። ሰው ፊት መሳሳት በፍጹም አልፈልግም። ደጋግሜ ሳነበው ቃላቱ ወደ ውስጤ እየገቡ መጡ። የሾው ቀን ሌሎች ጓደኞቼ ተጽፎ የተሰጣቸውንም ለማንበብ ከይቅርታ ጋር የሚንተባተቡበት አጋጣሚ ሐሜት አይደለም ሲንተባተቡ ነበር። ይሄኛው ጀግና ከፍርሃት ነው። የፍርሃትን አሪፍ ነገር በኋላ ነግራችኋለሁ። ደጋግሜ አነበው ስለነበር የመጀመሪያዋን ካየው የቀረውን ሰው አይን ላይ ነው የሚጨርሰው። ከዛ የሰውን ስሜት ሪአክሽኑን ስታዩ ደግሞ የልብ ይሰማል። በጣም በትልቅ ስሜት ነበር ያቀረብኩት። ከንባብ ይልቅ ወደ ንግግር የብሶት ንግግር ነው የሆነው። ይሄ ተቀርጾ በሚኒ ሚዲያ ለብዙ ጊዜ ሲተላለፍ ነበረ። ለእረፍት ከጓደኞቼ ጋር ውሃ ለመጠጣት ወይም ኦቾሎኒ ለመብላት ስንሄድ የኔ ድምፅ ያን ጊዜ ነው አየር ላይ ይሰማ የነበረው። ይሄም እዛው ጋር ያበቃል። እኔ ከአንደኛ እስከ 12ኛ ክፍል የማስታውሰው አንደኛና ሰባተኛ ክፍል ነው ሁለተኛ የወጣሁት። የቀረውን በሙሉ አንደኛ እየወጣሁ ነው የጨረስኩት። ወደፊት አስብ የነበረው ጂኦግራፊ ወይም ኢኮኖሚክስ እማራለሁ እና ምርጥ አስተማሪ ሆናለሁ ብዬ ነበር። ምክንያቱም አስተማሪዎቼን በጣም ነው የምወደው። ቤት ውስጥ የመጨረሻ ልጅ ነኝ። ለእናቴ የመጀመሪያም የመጨረሻም፣ ለአባቴ የመጨረሻ ልጅ ነኝ። አባቴ ከእናቴ በፊት ከነበረ ባለቤቱ ልጆች አሉ እና እነሱ ሁሉ ትዳር ይዘው ስራ ይዘው ወጥተዋል። እኔ ብቻዬን ነኝ። ከፊቴ የማየው እንደ መሪ የማየው ማንም ሰው አልነበረም። የነበሩኝ አስተማሪዎቼ ናቸው። እነሱ ነበሩ ይገፉኝ የነበረው እና እነሱ ፊት ላለማፈር፣ እነሱን ቅር ላለማሰኘት በጣም ቀጥቅጬ ያጠናለሁ። የድሃ ልጅ ስለሆንኩ ምንም አይነት አማራጭ ከትምህርት ውጪ እንደሌለኝ አውቀው ስለነበር ሳላውቀው የገባሁበት ውጤት ነውና ሀሳቤ ኢኮኖሚክስ ወይም ጂኦግራፊ እማራለሁ ነበረ። አበቃ ይሄም። ከዛ የወላጆች ቀን የዛኑ ዓመት የወላጆች ቀን ሲከበር በጣም በታላቅ ድምቀት ነው የተከበረው። ዝግጅት መዘጋጀት አለበት ተባለና ቲያትሮች ተዘጋጁ። ለእኔ ታይቼ ስለነበረ
መናገኛተን ማንኛውንም አጋጣሚ በደንብ አድርገን ወርቅ አርገን ከሰራናት የተተረፈረፈ ሌሎች በረከቶችን ይዛት መጣለች። የሚገኝት ላይ አለመለገም የሚለውን ያሳያል። ያጼ ቴዎድሮስን የመግደላ ሰነበት ይቅረብ ሲባል ማንንም ሊመረጥ አይችልም። የተመረጥኩት እኔ ነኝ። አጠናው ያን ጊዜ ራስ መኮንን አዳራሽ ነው የሚባለው። አሁን ስሙን አላቆም ከይቅርታ ጋር ግጥም ያለ አዳራሽ ውስጥ አጼ ቴዎድሮስን ቆንጆ አድርጌ ተጫወትኩት። ከዛ ትምርት ቤት ሲመጣ ለወላጆች በዓል ወላጆች ተጠርተዋል። ሽልማት አለኝ ቤተሰብ እንዲመጣ ተጋብዟል። ማረሳት አጋጣሚ ለእናቴ ነገርኳት። እናቴ ያው እንዳልኳችሁ ነው ብቸኛ ልጅ ስለሆንኩ በጣም ተሳሳለች። ግን የሚገርመው በዚሁ አጋጣሚ የእናት ነገር ሁሌም አለም ነው የሚሉት ብለው የሚጠሩኝ። አለም እኮ እንደዚህ ሆነ ተሸለመ አይታፉት እሱ ምን ያውቃል ብና ፍርሃት አላት ሰው አይን ምናምን የሚል ነገር እና በልቧን ባፏ እንደዛ ትበል እንጂ በልቧ አሁን እንኳን ከባለቤቴ ጋር ይህን ጀግና ስለሰጡኝ ብላ ስትል ማርቲ ተይው እባክሽ ይህ ምን አሁን ሰው ነው ድከሚ ብልሽ ነው ምናምን ነው የምትለው። ግን ስጋቷን በደንብ አውቀዋለሁ። የአጼ ቴዎድሮስን ታሪክ እኔ እሰራለሁ ለወላጆች በዓል። ያው የአጼ ቴዎድሮስን ታሪክ ታውቂዋለሽ። እንግሊዞች እንደዚህ አድርገው ከቧቸው መቅደላ ላይ እጅ ከመስጠት ይልቅ ራሳቸውን በራሳቸው ሽጉጣቸውን ጠጥተው ነው የሞቱት። ይህን ነው የምሰራው አልኳት። እንዴት ሽጉጡ እንዴት አለች። የውሸት ነው እኔ ሽጉጡን እንደዚህ አደርጋለሁ ከጀርባ ይተኮሳል እኔ ልክ ራሴን እንደመታው አድርጌ ወድቃለሁ እና ይሄንን ስትሰሚ ደግሞ ሮጠሽ ወይኔ ልጄ በይ ያሉሽ ምናምን ዞር በይ እኔ እንትን አደረከኝ እንዲህ ምናምን ብላ አጣጣለች። የሾው ቀን ከእህቴ ጋር አብረው መጡ። ራስ መኮንን አዳራሽ ስንሰራ መጋረጃ አለ። ልክ ስወድቅ ጨለማ ሆነ፣ መጋረጃ ተዘጋ። ይሄኛው የተሰራው ስታዲየም ላይ ነው። ማናችንም አልተዘጋጀንም፣ ምን እንደሚሆንም አናቅም። የመጨረሻውን መነባሪን አልኩ። ለጥበቃው ተነግሮታል። ትልቅ ዲሞት ፎር ነው እንዴት እንደሚጮ። ሽጉጡን አምጥቼ ልክ እዚህ ጋር ሳደርግ ድው አለ፣ ወደኩ። ከዛ ከራስ መኮንን አዳራሹ ይለያል ይሄ ጭብጨባ። ለመጀመሪያ ጊዜ ጭብጨባን ያጣጣምኩበት ነው። እንዴት አይነት ነገር ነው ይሄ ሁሉ ጭብጨባ? በደንብ ሰርቼዋለሁ ማለት ነው። አንድ ለእኔ ይሄ ሁሉ ይገባል ወይ ምናምን ስል ሰዓታት ሄደዋል። ከዛ ደግሞ ከራሴ ጋር ሙግት ገጠምኩ። ወደኩ፣ ሞቻለሁ ብያለሁ። አሁን ይሄ ሁሉ ሰው የውሸት ሊመስለው ነው ተነስቼ ከገባው፣ እንዴት ነው የማደርገው? ይሄ ሁሉ ሲሰላሰል ደቂቃዎች ሄደዋል። እንደምንም ከበቡና አወጡኝ። እቤት ስገባ እህቴ ነች የተቀበለች። እንዲህ አላስቀምጥ ብላኝ ሮጬ ሄዳለሁ ብላ እኮ ይዣት። እንዴ ተነጋግረን አልነበር እንዴ? ወድቃለሁ፣ ይተኮሳል፣ ወድቃለሁ፣ እነሳለሁ፣ የውሸት ነው አላልኩ እንዴ? ታዲያ በዛው ቅርት አልካ ምን ላድርግ? ይህንን አጋጣሚ አስታውሳለሁ። እነኚህ ናቸው መነሻዎቼ። ኢቭን እንትን ዩኒቨርሲቲ ከገባሁ በኋላ እንኳን ቲያትር ዲፓርትመንት እመርጣለሁ ብዬ አላሰብኩም። ይሄ ፍላጎት አለ። የመጀመሪያውን ሴሚስተር አዲስ አበባ ዩኒቨርሲቲ ከገባው በኋላ ለቫኬሽን ሲሄድ ምንድን ነው የመረጥከው ምን አሰብክ ምናምን አሉኝ አስተማሪዎች። እነኛው የሶሻል ሳይንስ አስተማሪዎች ናቸው። እንግዲህ ያው ኢኮኖሚክስ ነው ጂኦግራፊ፣ ሁለቱ በጣም ትልቅ ነጥብ ነው ያለኝ። አይ ቲያትርንም እኮ ብታስበው ያኔ ስለሞከርከው በጣም ጥሩ የሚሆንልህ ይመስለኛል አሉኝ። እዚህ ከመጣሁ ደግሞ ማታ ማታ 5 ኪሎ ፊልም ስ ይታይ ነበር። ባህል ማዕከል ቲያትር አለ። አንድ ቀን የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ክፍል ሶስተኛ ዓመት ተማሪ አሁን ረሳሁት ርዕሱን፣ አዘጋጅና ደራሲና አዘጋጅ ተስፋዬ ገሰሰ የሚል ተለጥፏል። የቲያትር ጥበባት ዲፓርትመንት ይሄ ነገር በዲፓርትመንት ይሰጣል ማለት ነው የሚል ጥያቄ አቀረብኩ። አዎ ይሄን አንድ ያዝኩ። አስተማሪዎች ሲያረጋግጡልኝ መተን ፕሬዘንት ያደረጉን ልክ ፍሬሽማን ሲገባ ጋሽ ተስፋዬ ነበሩ። በጣም ነፍሳቸውን ይማር፣ በጣም በእኔ ህይወት ላይ ትልቅ አሻራ ያሳረፉ የመጀመሪያ የትወና አስተማሪ ናቸው።
ሁሉም ዲፓርትመንት ህግ ማለት እንዲ ነው ያኛው ዶክተር ማለት ይሄ ነው ሌላው መሐንዲስ እንዲ ነው እናም ብለው ሁሉም አብራራ ጋይስ ተስፋ ይወጡ አሁን ያሏችሁን ሰማችሁ አይደለም እነዚህን ሁሉ ጠቅለሉ ያዘው ጥበብ የቲያትር ጥበብ ነው ተዋጭው አሉ የመጀመሪያ ምርጫ አርጌ ኦዲሽን ወስጄ ዲፓርትመንቱን ተቀላቀልኩ ይሄ ነው እሺ አሌክስ አሁን ደሞ ረጅም አመት መድረክ ላይ የቆየ ሲታየና ነበር ባቢሎን በሳሉ ስለሱስቲ ሙሉ ነገሩን አጫውተን 22 አመት መቆየት ራሱ 22 አመት እኮ በጣም ትልቅ ነገር ነውና አዎ እስቲ ስለሱ አጫውተን እስቲ ንገረን ጊዜ ያላችሁ 22 አመት ለመስማት ደስ የሚለው ነገር የየእለቷን ስለምንቆጥራት ነው እንጂ ድፍን 22 አመት አሳይተው ቢያስጀምሩ ይኖር እኔም አልጀምረውም ነበር አሪፉ ነገር በህይወትም የእለት የእለቷን የፊት የፊቷን ምንችለዋን ስናልፍ ሳናስበው ረጅም መንገድ እንሄዳለን በጣም እድለኛ ነኝ እዚህ ቲያትር ላይ መሳተፌ ከቲያትሩ ጋር የተዋወቅነው እንግዲህ ተስፋዬ ገብረሃና በጣም ጓደኛዬ ነው በነሱ ጊዜ እንግዲህ አሪፍ ታሪክ እና ጥረትን ተስፋ ለመቁረጥን የሚያሳይ ቲያትር ነው የቲያትሩ ጉዞ እኛ ጋር ቲያትሮች ይመጣሉ ይገመገማሉ ከወደቀ ለደራሲው ይመለሳል ከዛ በኋላ በቃ ይገኝም በኋላ የተለየ አሰራር አመጡና የተሻለ ሐሳብ ያለው ቲያትር ከመጣ እናንተ ብታሻሽሉት ከሆነ ሰርታችሁበት ፕሮዳክሽኑን ሰርታችሁ አምጥታችሁ ብታስገመግሙ ተቀባይነት ይኖረዋል የሚል ሐሳብ እንደመጣ ነገረኝና አንድ ደስ ያለኝ ስክሪፕት አለ እኔና ነፍሱን ይማርና ሰለሞን ሙላት ሁለቱ ናቸው ያዘጋጁት እንደዚህ እንደዚህ ብሎ ነገረኝ ምንድነው ታሪኩ ባልና ሚስት ናቸው በእልህ ቤታቸውን ሁለት ቦታ ከፍለው አንዳቸው ለአንዳቸው ለማስቀናት ምናምን ሲል በቃ ነው ጨረስኩ የተውኔት እንትኗን እቺ ኒኮላስ ዋተገንታለች ማለት ነው እዚ ላይ ምንም ነገር ሊሰራ ይችላል በዚያ አጋጣሚ ገመናን ሁሉ ጊዜ ሳስበው አይታችሁት ከሆነ ድረሳችሁበት የያንዳንዱን ቤተሰብ ገመና ለማጥናት ለማሳየት ደራሲው የሄደበት መንገድ ሰራተኛን ሰራተኛ ሆነ አጥኛ ሰራተኛ ሆነ ነው የተለያየ ሰዎች ቤት የምትገበው በቃ ይሄ ትልቅ ነገር ነው ሁሉም ሰው ነሱን ንቆ አይሰሙም ጉዳያቸው አይደለም ብለው እንደልባቸው ያላቸው ሚስተር ከስድብ እስከምን ድረስ የሚዘከዝኩበት ሁኔታ ነው ያለው ብዙ ጊዜ ልጆችና ነኝ ወገኖች እንነቃቸዋለን በነሱ በኩል የተገለጸው ድራማ ነው ያንን ያሳመረውና ልክ መነሻ ምትሆን ሐሳብ ትልቁ ነገር እሱ ነው እንደ ትልቅ ግኝት የሚቆጠረው በቃ ይሄ ከሆነ እንሰራለን ተባባለን ስክሪፕቱን አነበብነው በጋራ ሱራፌል ወንድሙ ነበረ መስተካከል ያለባቸው የጎደሉ ነገሮች አሉ ቋንቋው የኮሜዲ አልነበረም ሐሳቦቹ በቀላሉ አይገለጹም አብረን ኢምፕሮቫይዝ ያደረገን ሰራ ነው ወስደን ተገመገመ ማሻሻይ ያደረግበት ተባለ ብዙ ሰዎች ተቀየሩ ከዛ መታይ ጀመረ ያን ጊዜ እዚህ ደርሳል ብለን አላሰብንም እኔም ገና ብሄራዊ አልገባሁም የተለያዩ ሰዎች እየተቀያየሩ ክፍለ ሀገር እዚህም የተለያዩ ዩኒቨርሲቲዎች በቅርቡ ደግሞ አውሮፓ ሳይተነው ተመልሰናል በርካታ ገጠመኞች አሉ እዚህ ቲያትር ላይ ብዙ ሰው ይወደዋል የውብሸትን ገጸ ባህሪ ብዙ ሰው ይወደዋል አብዛኛው ሰው ውስጥ ያለ ነገር ነው ፈልገን በግልጽ አለመናገር ይልቅ እንደውም እንደ የወደድነውን እንደ ጠላን አድርጎ የመናገር የብዙ ሰው ጉዳይ ስለሆነ ብዙ ሰው ይወደዋል እና በዚያ አጋጣሚ ደግሞ ብዙዎቹ ያልተጋቡ ባለትዳሮች ነበሩ ተመልካቾቻችን ለብዙዎቹ ትዳር ሆነናል ማለት ነው አንድ ጊዜ ማስታውሰው ብሔራዊ ቲያትር አድሳት ተደረገና እንትኑ ወለል ምንድን ወለሉ ሰም ተቀባ ቫርኒሽ ተቀባ እግሬን የምታጠብበት ቦታ አለ መታህቴ ስታበሽቀኝ ከውሃ ውስጥ ወጥቼ ነው ማባረራት ስንገባ ተነጋግረናል ተጠንቀቁ እንትኑ ሊያንሸራትታችሁ ይችላል ምናምን ተባለ የመጀመሪያውን በጫማ ቼክ አድርገዋለሁ በኋላ ስለ ገጸ ባህሪው ሲታሰብ
ረስቼዋለሁ። የማስተጣቢያ ውሃ ይዤ ነው ላባራት ምነሳው። ከዛ ዞር አልኩ ጫማ ፈለኩ ሳጣት ፍለፊቴ ማገኘው ማስተጣቢያው ነው እሱን ይዤ ለደፋባት ነው የተነሳሁት። እስከዛ ድረስ አስተውሳለሁ። ከዛ በኋላ የሆነው አላውቅም ከነ ማስተጣቢያው ነው ዘጭ ስል እቺን ታል ርቀታል ማስተጣቢያውና እኔ እቺን ታል ርቀታል ቢገባ እና እኔ ይገርመኛል የቲያትር አምላክ ምን ነው ነገር አለ። ከብዙ ነገሮች ማስተዋቂያው ራሱ ይገርመኛል። ዘወትር አርብ ወይም ዘወትር እሁድ ተብሎ በርግጠኝነት ስራም ይሰራበት ሰራተኛው የመጣ ዕለት ተለት በየሳምንቱ የሚቆምበት ሙያ የምርም እንደው የራሱ አምላክ ከሌለው በስተቀር ይሄን ያለ አመት አይሄድም። ተነስቼ ጧ ስል ተመልካቹ ዋ አለ። በቃ ልክ እኔ የፈጠርኩት ነው የመሰለው። በሚቀጥለው ሳምንት ገብቶ ተበሳይቶ ያቺን አልሰራተም ብሎ የሚሄድም ተመልካች ሊኖር ይችላል ለመረሳት። እንደዚህ አይነት ነገሮች መድረክ የወደቀብን ምናምን ታመን የገባ ነው ብዙ ነገሮች አሉ። አሞኝ ወገቤና አሞኝ አንድ ጊዜ አንድ አመት ተቋርጧል። ሌላ ጊዜ ደግሞ እንዲሁ ጉሮሮዬና አሞኝ ተቋርጧል። ከዛ ውጪ ጀምሬ ጨረስኩት እኔ ነኝ። አሁንም እዚሁ ላይ ሌላ ወደ ሌላ ስራ ከመግባታችን በፊት 22 አመት ሲቆይ እንግዲህ የራስ የሆነ ቲም ወርክ ያስፈልጋል ይመስለኛል። ትግስት አለ ከተመሳሳይ ሰዎች ጋር ተመሳሳይ ነገር ቢሆንም ከኦዲየንስ ወይም ከተመልካቹ ጋር ራሱን የቻለ ግንኙነት ይኖረዋልና ያንን የማቆየት ስራውስ እንዴት ነበር? እርስ በርስ እንዴት ተከባበሩ ነበር? ያላችሁ ግንኙነት ምን ይመስል ነበር? ኮንሲስተንሲውንስ እንዴት አመጣችሁት? ሁሌ በዛ ሰዓት ለመገኘት ፈቃደኝነቱን ራሱ ያን ሁሉ ነገር እንዴት እንተናዳችሁ እንዴት ቻላችሁት? ዋው ደስ የሚል ነገር ነው። ከረሳው ወይም ካለፍኩ አስታውሺ እኔ ነፃውኝ ልናገር። ምን በቀደምም አንዲት ልጅ እንደዛ አይነት ጥያቄ ጠይቃኛለች። ብዙ ጊዜ ደጋግሜ አይቻለሁ ግን ሁል ጊዜም ያው ነው በዛው ጉልበት ነው የምትሄደው ይሄ ከምንድን ነው የሚል ጥያቄ ጠይቃኛለች። አንድ ተመልካች 76 ጊዜ ሳይፉ ላይ የታችሁት እንደሆነ 76 ጊዜ አይቻለሁ ብሏል። ልክ እዛ ፕሮግራም ላይ አሁን ልንጨርሰው ነው ሲባል የቀሩትን ሳምንታት ያለማቋረጥ ነው ያየው። እንግዲህ አስቡት ምን ያህል ሊያውቀው እንደሚችል። እንዴት ነው ደረጃውን ጠብቆ የሚሄደው የሚለው ነገር እድሜው የሚያልፈው ዘመኑ የሚያልፈው የዚህ የአለማየሁ ታደሰ ነው እንጂ የውብሸት ዘመን አይደለም የሚያልፈው። 22 አመት ሲቆይ ለኛ 22 አመት ሰራ ነው እንላለን። ተዋናዮቹ እንደ ቤተሰብ ነው የሆነው። የሆኑ ሰዎች በችግር ወይንም ከሀገር በመውጣት ሲቀየሩ እነሱን አስጠንተን አብረን የመስራት ምናምን ነው የመተካካት ነገሮች አሉ። የተወሰነን የሳናቋርጥ ሙሉን ይሄድ ነው የተወሰኑ ጊዜዎች እየተተኩ እሱ ላይ ምንም ችግር የለውም። ወደ ቤተሰብ ነው የመጣ ነው። እንደውም የታዘብኩት ነገር አሁን ቲያትሩ ካለቀ በኋላ መገናኘት እያቆምን መጣን። ስለዚህ ይሰበስበን የነበረው ቲያትሩ ነው ማለት ነው። እንዳለ ብቃቱን አስጠብቆ የመሄድ ነገር ሁል ጊዜም ቲያትሩ ወይንም እኔ የምሰራው ገጸ ባህሪ የሚያቀው ያቺን ዕለት ቀኑ በትክክል ባይጠቀስም ያቺን ዕለት የመጀመሪያው ከጎበዜ ጋር ወይንም ከኔ ሰራተኛ ጋር አብረን የምንገባባት ነገር የምትለወጥ ነገር አይደለችም። ያለው ሁኔታ የሰውየው ማንነት ከሌሎች ገጸ ባህሪያት ጋር ያለው ግንኙነት የተለወጠ አይደለም። ከቤት ወጣ መንገድ ላይ ስናልፍ ተበሳጭቶባት ነው አብዶ የሚገባው። ይሄ በምንም ሊለወጥ አይችልም። ስለዚህ ጊዜው ዘመኑ ያለፈው የኛ ነው እንጂ የገጸ ባህሪው ስላልሆነ ሁሉ የሚያችን ደረጃ አስጠብቆ የመሄድ ግድ ነው። ቅር ያለች ነገር አለ። ምናልባት ግን አልመለስኩት ተመልሷል። በደንብ ተመልሷል። ምን ትላላችሁ? ተመልሷል። ቲማቹ እንዴት ነበር? ቲማቹ 22 አመት ማለት ይሄንን 22 አመት እንደደጋገምኩት አቃለው። ግን አንድ ስራ ስሙን ሳይቀይር እንደተወደሰ እንደ ሁሉንም ሰው ያዝናና ያ ሁሉ አመት አለፈ ማለት እዚህ ጋር ያሉት ሰዎችን መደነቅ አለባቸው አይደለ?
እነሱ እንዴት እንተናሉት ነው በቃ ግንኙነታችሁ ምን ይመስል ነበር እርስ በርስ ቤተሰብ ነን ብለሃል ግን በመሃል ምንም የተፈጠረ ነገር የለም አሁን እንዳልከው መገናኘት አቁመናል ብለሃልና ያ ስራውነትም እናንተ ጋር ራሱ የሆነ የተፈጠረው ተጽኖና ያመጣው ቤተሰብነት ነበርና እሱ ነገር እንዴት ነው ቀላል ነገር አይደለም በርግጥም 22 አመት ማለት ከባድ ጊዜ ነው ያንዴ ወጣት እድሜ ማለት ነው ብዙዎቻችን እዛ ላይ ያለነው ከማን ነው ከህንጻተ ወይ ከተስፍሽ ብቻ አላቅም አብዛኞቻችን ከቲያትሩ በኋላ ነው ያገባነው የወለድነው በነገራችን ላይ ሳልናገር ባለ ትዳርና የሶስት ልጆች አባት ነኝ እቺን ነገር አክለፋለሁ እንደቀልዳት ይዋት አዲስ አበባ ዩኒቨርሲቲ ሁለተኛ አመት የሆነ ልጅ አለኝ አዎ ይሄ መቆጠር አለበት የሌላውን 22 አመት ስንቆጥረው ይሄ መረሳት የለበት ትዳር ያያዝ ነው ልጅ የወለድ ነው ከዛ በኋላ ነውና በእያንዳንዱ ሁኔታዎች ውስጥ እንገናኝ ነበር 22 አመት እንዴት ተቀጠላችሁ የሚባለው ነገር ምንም ጥያቄ ሌለው ይሄ ለአንድ ተዋናይ በረከት ነው እንኳንስ እንዲህ አይነት ዝና እንዲህ አይነት ተመልካች ያለውን ስራ አይደለም የትኛውንም ስራ ለመስራት ተዋናይ ይፈቅዳል ተመልካች እስካለ ድረስ ሁሉ ግዜም በናፍቆት ነው የወረደበትን ግዜ አስተውሳለሁ የሆነ 6 ከ600 ሰው ነው ከመናምን ብቻ አነሰ ተብሎ የሆነ ግዜ ሌሎች ስራዎች መግባት ስላልለባቸው ወረደ የቲያትር ተመልካች ቀነሰ ተብሎ ደግሞ ድጋሚ የመጣውና የቀጠለው ባቢሎን በሳሎን ነው በኮሮና እንኳን በኮሮና ተመልካች ወደ ቲያትር ቤት ያመጣው ባቢሎን በሳሎን ነው የጀመርንበትን እንኳንስ እንዲህ አይነት የሚወደድ ስራ ኖሮ የጀመርንበትን መንገድ ለናገር ስለ ኮሮና ጊዜ ቲያትሮች መከፈት አለባቸው ተገቢውን ጥንቃቄ ተደርጎ መሰራት አለበት ተባለ ለተመልካች ምን ተደረገ አንድ ሰው አንድ ወንበር አንድ ሰው አንድ ሰው ያለፈ ይቀመጥ ከጤና ጥበቃ የመጡ ሰዎች ናቸው ተመልካቹን እጁን ሳኒታይዘር አድርጎ ማስክን አድርጎ ይመጣና ተራርቆ ይቀመጣል ከዛ ወደ መጸዳጃ ቤት የሚሄድ በዚህ ሄዶ በሄደበት ሳይሆን በዛኛው ተመልሶ ይቀመጣል እንደዚህ አድርጋችሁ ተሰራላችሁ አሁን ተብሎ ዶክተሩ ማብራሪያ ሰጠ እኛ መቼ በተጀመረ ብለን ነው ምናስበው የዛን ጊዜ የተነገረን እንግዲህ አንድ ሰው ትንፋሹ ከተናገረ በኋላ አየር ላይ ቢያንስ በሜትር ነው ምናምን አይደል ይቆያል ተብሎ ተነግሮናል አብራሩ በጣም ተንቀቃቂው ምናምን ተናገሩ አኔ ጄና ወጣው በጣም ደስ ይላል ለተመልካቹ ማስኩን አድርጎ ጁን ታጥቦ ርቀቱን ጠብቆ በሄደበት ሳይመለስ ምናምን ተደረገ እሺ እኛስ እንዴት ነው የምንጫወተው አኔ እነሱን ነው ይሄን ነገር ከእናንተም ከኛም ሰው አዋተን የሆነ ጥናት እናደርጋለን እኛ ግን ቀጠል ነው ስራውን ሰራ ነው መቼ ተጀመረ ነው እኛን እንደንተን መተዋቸው አስገርሞኝ ነው አስበውታል ወይ ነው በኋላ እየተው ነው ሄድን መተቃቀፉን ምኑን መያያዙን ሊመጣ አይችልም አንዳንድ የተውናቸው ፓርቶች አሉ ጉንጭ ለጉንጭ መሳሳ ምናምን መተቃቀፉን እሱን እናረቀው ብለን አልን ግን ስንቀጥል ሄደንበታል እንኳንስ እንዲህ የሚወደድ አይደለም አትስሩ ቢባል እንኳን አይከለከልም ለአንድ ተዋናይ ምክንያቱም ሰርጉ ነው ይሄ ነው እሺ አሁን ይሄ የተለመደው ነገር እንደ ድንገት መቆም ሲኖርበትና ሲቆም ሰውን ዘወትር አር ወይንም ዘወትር እሁድ ይሄ ነገር ይቀርባል ሲባልና በተደጋጋሚ እየተደረገ የነበረ ነገር ይለመዳል ጭንቅላታችንም ይለምዷልና የተጀመረበት ቀን ወይም ቅጽበትና ከዛ ደግሞ የቆመበት የነበረው የሁለቱ ልዩነት ምን ይመስል ነበር መቆሙ እንዴት አክሴፕት አደረጋችሁት እናንተስ እስቲ እሱን ለሞን ጋር አሲ ሁሉም ያው የየራሱ አለው ለመጀመሪያ ያለ ጉጉት አለ በሰላም ጨረስ ነው የሚል ደሞ የራሱ የተለየ ጉጉት አለው እንዲቆም ጥያቄ ያቀረብኩት እኔ እንዲቆም ሳይሆን እኔ እንድለወጥ ጥያቄ ያቀረብኩ ሲከፈት
እንደተጻፈው ባድናቆት እንደተጻፈው ሁሉ ሲዘጋም በርግማን የተጠናቀቀብኝ ሰው ነኝ። እንዴት ይዘጋል? ይሄ ሁሉ መስተዋት ተሰብሮ ምናምን የተዘጋው ሲዘጋ እንዴት ይሄ ሁሉ ሰው ያለ እንዴት ይዘጋል? አንድ ተዋናይ መድረክ ላይ የሚቆመው እሱ ነው። ሙሉ ስሜቱ የሱ ነው። ጫማው የሱ ነው። ውጭ ቁጭ ብሎ መጻፍና መተቸት ችግር የለውም። ጥያቄን ያቀረብኩበት ዋናው ምክንያት ባለንበት ደረጃ መሄድ አልቻልንም። ቀደም ያልኩት ነገር እየጨመረን ከፍ ያለ ይሄዳል እንጂ ትላንት ያየው ተመልካችና ዛሬ ያየው ተመልካች ልዩነት ሊኖር አይገባም። እርግጥ እንዳጋጣሚ ህመም ወይ በሽታ ወይ የሆነ ችግር ሲያጋጥም የሆነ ፐርፎርማንሱ ሊቀንስ የሚችልበት አጋጣሚ ይኖራል እንጂ በጤና ያን ያህል የተለያየ ነገር ሊኖር አይገባም። ሰዎች ይቀያየሩብኝ ጀመረ። ወይ በቋሚነት የሚሰራ ሰው ወይ ደግሞ በብቃት ሲቀያየሩም ቅርም አይል ሰው መምጣት አለበት። ይህንን እኔ ነኝ የምሰራው። ለኔ ነው የምሰራው። መጀመሪያ ትወና ለኔ ሊመቸኝ ይገባል። ዛሬ የሰራሁት ከሆነ ሰው ጋር ከፍ ያለ ሞቅ ያለ ሆኖ ነገ ደግሞ ለመሸፈን ብዬ መግባት የለብኝም። እነኚህ ነገሮች እንዲስተካከሉ ሌሎችም ደግሞ እኔ ያገኘሁትን ደስታ እንዲቋደሱት ተዋናይ ይዘጋጅ የሚል ጥያቄ መጋቢት ላይ አቀረብኩ። ሰው ጠቆምኩ። ላስጠና ላዘጋጅ ይተካኝ። ማንም ሊሰማ አልቻለም። ጾም ሲሆን ሰው የበለጠ ይመጣል። እቺን እንትን ጾሟን አብረን እንጨርስና ከዛ በኋላ እንዘጋለን። እሺ። ከዛ ደግሞ ክረምት መጣ። ክረምትም በጣም ኃይለኛ ስለሆነ ተመልካች ትንሽ ደግሞ ገፋ አድርገን ሲሉ የመጨረሻ ማሳሰቢያ ሰጥቼ እማትቀይሩ ከሆነ 4 ሳምንት ሰጥቻችኋለሁ የመጨረሻ ማለት ትችላላችሁ ብዬ እንዲቆም ያደረግኩት እኔ ነኝ። እንዴት ይዘጋዋል? እንዴት ሲዘጋዝም ይባላል ተባለ። እጅ ታስሮ ትወና አይሰራም። በክብር መቆም አለበት። በክብር መቆም አለበት። ሲፈልግ ደግሞ ወደፊት እናነሳው ይሆናል፣ አይታወቅም። ከ22 ዓመት በላይ ደግሞ ሌላ ልጅ መጥቶ 40 ዓመት መውሰድ አለበት አይደለ? እንደዛ ነው እንጂ ገገቢ ማለት የለብንም። ያው የተያያ የለመዳችሁት ነገርስ እንዴት እንተናዳችሁት? ለይ ስትገናኙ የነበረው የእርስ በርስ ግን የእርስ በርስ ፍቅር እንዳልሆነ ገባኝ እኮ። አልተመለሰም። ቢሆን ኖሮ ይቀጥል ነበረ። እንኳንስ ተቀጣጥረን ለመገናኘት አይደል፣ ለስራም ይከብዳል። አሁን ያለው የህይወት ፍጥነት እንኳንስ ያለፈውን ሄደን ለማውራት አይደለም። በሆነ አጋጣሚ ስንገናኝ እናስታውሰዋለን እንጂ ከተወሰነን ሰዎች ውጪ አንገናኝም። ውሸት ምን ያደርጋል? ከሌላ ከምትሰሚው ብዬ እኮ ነው። እሺ፣ አሁን ደግሞ የወርቅ ሽልማት ያገኘህበትን የቼዝ አለም የተሰኘ ተውኔት ስለ እሱ ደግሞ አሁን እንጫወት። እሺ። ሽልማት ሀሁ ያልኩበት ማለት ነው። ማዘጋጃ ቤት ተመርቄ 87 ገባው፣ በ88 ማለት ነው። የቼዝ አለም የሚል ቲያትር፣ የሚገርማችሁ የቼዝ አለም የውድነ ክፍሌ ድርሰት ነው። ባቢሎን በሳሎን የውድነ ክፍሌ ድርሰት ነው። መርዛማ ጥላ የውድነ ክፍሌ ድርሰት ነው። ገና የመጀመሪያ ቴሌቪዥን ድራማ ግጥምጥም ስሰራ የውድነ ክፍሌ ነው። እና ከእሱ ጋር የሰሯቸው ሁሉ ሽልማት አላቸው። የባቢሎን ልነግራቸው አልችልም። እና ውድነ ክፍሌ ገዴ ነው ማለት ነው። የእሱ ድርሰት ነው የቼዝ አለም። ርዕሱ ሌላ ነበረ። ስክሪፕት ሲሰጠኝ አነበብኩና ገና መግባቴ ነው። ካስት ተደርገዋል። ከዛ እኔ የመረጥኩት ጥላ የሚለውን ገጸ ባህሪ ነው። ከዛ ነፍሱን ይማርና ከበደ ደገፉን አዘጋጁ ጥላዬን ለማን ነው የሰጠው? ዮናስ ጌታቸው ነው አለ። በጣም ጓደኛዬ ነው። በቃ እኔ አሁን እሱን ካልሰራው በጣም ቅር ይለኛል፣ ወይም ባልሰራ አልኩት። አይ ጓደኛ አይደል ተነጋገሩ አለ። ከዛ ዮኒን አወራሁት። ጥላዬን ነው ለአንተ የሰጠ፣ እኔ አይቼዋለሁ በደንብ እንደምሰራው ታይቶኛል፣ እና ቅር ማይልህ ከሆነ ስጠኝ አልኩት። አረ ውሰድ አለ። እሱም ችግር የለበትም። እንደዛ ነው የተቀበልኩት። ከዛ ሰራ ነው
ውድድር ነበረ ሜጋ ኪነ ጥበባት ኢትዮጵያ ሬዲዮ ፋናና ሻላ ማስተዋቂያ መሰሉኝ ውድድሩን ያዘጋጁት ራስ ቲያትር ማዘጋጃ አገር ፍቅር ህፃናት ቲያትር ነኝ ሁሉ አበበ ተካ የተሸለመበትን ታስታውሳላችሁ እ ምን ነበር እንደዚህ ብሎ የሚዘፍነው ሳውጥሩ እሱ ነው ያኔ ስለማልታወቅ እኔ ዛሬን አርጎና ملكት ማረጋው እሱ ነው ሰውዬ ስለማያቆት እሱ የተሸለመበት ላይ ኮን የተሸለመ ያለው ነው ማለት አሁን እኔ የተሸለምኩለት ላይ እሱ ይሸለማል ማለት ነው እና ይውላችሁ በጣም ደስ የሚለኛን አጋጣሚ ዲፓርትመንት መርጬ ነው የገባሁት ኦሪንቴሽን የሰጡኝ ጋሽ ተስፋዬ ገሰሰ ናቸው የመጀመሪያ አክቲንግ አስተማሪ ጋሽ ተስፋዬ ናቸው እጅግ በጣም ትምርቱን እንደወደው እኔም አሁን ሳስተምር በተጋባዥነት አዲስ አበባ ዩኒቨርሲቲ አንድ ሁለት አመት አስተምራለሁ ለኔም እንዲቀለኝ ያደረኩት ከዛ በኋላ ማንንም ሲያስተምርበት አላየሁም ይሄን መንገድ የተዋናይ ዳያሪ መጻፍ አለባችሁ ይላሉ እና ምንድነው ሁልጊዜም የባንክ ሊኖረው ይገባል የሰዎችን እንቅስቃሴ የሰዎችን ስሜት አገላለጽ መዝግቡ ይላሉ እና እንደሱ አይነት ዳያሪ አለ እጽፋለሁ አነባለሁ የሁላችንንም በአጀንዳ ነው አንብበው አስተያየት ሰጥተው ይመልሱልናል እዛ ላይ አሁን ድረሳልኝ ያ አጀንዳ የጻፉልኝ ነገር ይሄ የተዋናይ ዳያሪ አይደለም ወደ ድርሰት ያዘነብላል በድርሰቱ ብትገፋበት የተሻለ ውጤት ልታመጣበት ትችላለህ ይሄ የተዋናዩ ግን ስሜት የስሜት ምላሽ እንደሰጠ አንድ ሰው ወይም አንድ ገጸ ባህሪ በገጠመው ገጠመኝና ከሌሎች ሰዎች ጋር ባለው ግንኙነት ምላሹ ምንድነው የሚለው ነገር ነው መጻፍ ያለብህ ግን ይሄ አሁን ያስከው ነገር መጥፎ ነው ማለት አይደለም በድርሰትም ወደፊት እንደምትገፋበት ያስታውቃል ብለው አስተያየት ሰጥተውኛል ይሄን ይያለው ይሄ ውድድር ሲደረግ ዳኞቹ የሰጡት ውጤት እኔ አንደኛ ከዛ ራስ ቲያትር መሰለኝ ጥላሁን ጉክሳ ባለሳሳት እነሱ እንደዚህ ነበርና አክቲንግ ያስተማሩኝ ሰውዬ ናቸው ኤግዚቢሽን ማዕከል አንደኛውን ለመጥራት ምናምን ብለው አለማየሁ ታደሰ ሲባል ባስተማሪ ይሄንን ሽልማት ማግኘት ለኔ ትልቁ ጉልበት ነበርና በዚህ መንገድ ነው ያንን ያሸነፍኩት ሰርተፍኬትና 15 ግራም ወርቅ ተሸልሜበታለሁ አጭር